Selam, እንዴት ናችሁ? ዛሬ እንዴት አድርጋችሁ ከአስር እስከ ሀያ ደቂቃ ራሳችሁ ባይክ መንዳት እንደምትችሉ ነው። እኔም ከሌላ ዜና ላይ አይቼ ነው እና እንደዚህ ኒውዮርክ ውስጥ ፓርክ ውስጥ ሄዱና ሴቶች እናቶች እንደን ያሉ የሶስት ልጆች እናት ነኝ እና ሌትሊም 30ም ቢሆናችሁ 35ም እኔ 38 ዓመቴ ነው እና በየትኛውም እድሜ መማር እንደምትችሉ ለማሳየት ነው ብለው ሲያሳዩ አየሁኝ እና ለምን አልሞክረውም ብዬ ይህም ባይክ የባለቤቴ ወንድም ነው የሰጠኝ እና እስቲ ልሞክረው። አሁን ይሄንን ሳሳያችሁ 10 ደቂቃ ነው። ይኸው ገና የተላጠው እግሬን አሳያቸው። የተላጠው እግሬ ይታያችኋል። እዚህ ጋር ገና እኔም እየተለማመድኩ ነው። በዚህ በኩል በዚህ በኩል እንካ በዚህ በኩል እዚህ ጋር ከዛ እንግዲህ የሁላችሁ። ይሄ ሌላው ደግሞ የላይጤ ነው። ይሄ የሆነበት ምክንያት ምን መሰላችሁ? መጀመሪያ ይሄንን ሪሙቭ አድርጉት ከቻላችሁ። ፔዳሉን ካነሳችሁት ይሄ ሀፕን አይሆንም እና ለመጀመሪያ ጊዜ ባላንሳችሁን ለመለማመድ እና መጀመሪያ ባላንስ ነው ዋናው ነገር፣ ባላንስ ለመለማመድ ነው። እዚህ ላይ ቁጭ ብላችሁ ዝቅ አድርጉት እስከምትችሉት መጨረሻ ድረስ ማለት ነው። ዝቅ አድርጋችሁ መጀመሪያ ወክ ነው የምታደርጉት ባላንሳችሁን ለማማ። እንደዚህ ባላንሳችሁን እና እንደዚህ እየተራመዳችሁ ባላንሳችሁን ስታገኙ ኮምፎርታብል ስትሆኑ አንድ እግራችሁን አውጥታችሁ እንደነገርኳችሁ 10-15 ደቂቃ ቢሆነኝ ነው ይህን ከጀመርኩት። ከዚያ ቀስ እያላችሁ አንድ እግራችሁን አውጥታችሁ እስኮፕ እያደረጋችሁ ልክ ህፃናት እንደሚማሩት ማለት ነው። እንደዚህ እያደረጋችሁ ጆጆ ስቴይ ዴር እንደዚህ እያደረጋችሁ ትለማመዱታላችሁ ማለት ነው። በአንድ እግራችሁ እየሄዳችሁ ያ ፔዳል ማለት ትጀምራላችሁ ማለት ይሄንን የሚቀርጽ ባለቤቴ ነው። 20 ደቂቃ ቢሆን ይሄንኔ ማመን አቅቶኛል። 2021 በቃ ትልቅ ነገር ማደርገው በህይወቴ ባይክ መለማመድ ነው ብዬ ነበረ። This is true guys. ትራይ ጥያቄ ካላችሁ ጠይቁኝ። መልካም ቀን ይሁንላችሁ።